ዛሬ የገበያ ቀን ነው። እስቲ ገበያው ደርሼ ልምጣ። ማርዬ ጠጄ፣ ኧረ ጠጅዬ፣ ገበያው ደርሼ ልመጣ ነው። ልጅ በይ ቤቱን ጥብቅ አድርጊሽ። አዎ እሰይ የኔ ልጅ ቤቱን ጠብቀሽ ቆይኝ። እስቲ ገበያ ደርሼ ልምጣ። ምን አልሽኝ? እሺ እገዛልሻለሁ ማማዬ። እሺ ቤቲቱን ጠብቅ አድርገሽ ቆይኝ፣ ገበያቱ ደርሼ ልምጣ። ቶሎ ነው የምመጣ፣ አልቆይም። እየተጫወትሽ ከጓደኞችሽ ጋር ቆይኝ። ቶሎ ነው የምመጣ። ቤቲቱን ጥርግ አድርገሽ ቆይኝ እሺ። ወጤቱን ስርት አድርገሽ ስመጣ። አዎ እንግዲህ ቆንጆ ነሽ አንቺ፣ ትንሽ አይደለሽም። እሰይ የኔ ልጅ አድገሻል። ወጥሽን እንቀምስልሻለን ዛሬ። ቆንጆ አድርገሽ ወጥ ሰርተሽ ጠብቂኝ። ኧረ እጅ አመድ መስሏል። እስቲ አምጭልኝ የኔ ልጅ ባዝሊን። የምትቀቢያትንማ እጅ አመድ መስሏል ልጅ። ሰው ሲያየኝ ምን መስላለሁ? አመድ ሁኛለሁ። ጎሽ የኔ ልጅ ተባረኪ፣ ተባረኪልኝ። አይ የእናንተ ጉርምስና የጎረምሳ ነገር ብዙ ነው የማደርገው። ትንሽ ይሄ ይበቃኛል። ኧረ እንዳልጨርስብሽ እና እናቴ ግዥልኝ እንዳትይ በኋላ። ሽታዋ ቆንጆ ናት። እስቲ ምንድን ነው የምትለኝ? ይችንስ እስቲ ዝገስቻ ትመጣለሁ። ቤተክርስቲያንም ገበያም እንደዚህ ውጥት ስል ቡናም ስጠጣ ጥሩ ናት፣ ቆንጆ ናት። እገዛታለሁ። እሺ ይሄን ውሰጂው፣ ላንቺ ነው እንዳያልቅብሽ። ተባረኪ ልጄ። በይ ሰላም ወይልኝ የኔ ልጅ፣ ቶሎ እመጣለሁ። እንዴት ዋላችሁ? እንዴት ናችሁ? ማርዬ መጥቻለሁ። ዊ ወገቤ፣ ፀሐዩ ሙቀቱ። እስቲ ነይ አውርጂ ልጄ። አህ ወገቤ አውርጂኝማ። ተባረኪ ልጄ፣ ተባረኪ፣ ተባረኪ፣ ተባረኪ። እደጊልኝ ልጄ። ፀሐዩ ድካሙ። ገበያው እንዴት ነበር? ጥሩ ነው ገበያው። መቼስ ምንም አይልም እንደ ሀገር፣ እንደ ገበያ፣ እንደ ሰው። አህ ወገቤን እስቲ ውሃ ስጪ ትንሽ። ተባረኪ ልጅ። እደጊልኝ፣ እደጊልኝ፣ እደጊልኝ። ተባረኪ። ደከመኝ፣ ደከመኝ። ውይ አሽ ክብሬቱን ረስቼው መጣሁ ልጄ። አየ የኔ ልብ እያስታወስኩ ክብሬቱን ረስቼ መጣሁኝ። እው የኔ ልብ ሸንኮራሽንም ረስቼልሽ መጣሁ። ኧረ እንደው ልቤም ጠፋ። እስቲ የተረፈውና የቁጠሪው እዚህ ጋ ስንት ብር ቀረ? እስቲ እንጂ ቁጠሪው ስንት ብር ቀረ? ስንት ብር ነው ወደ እስቲ ጤፉን ስንት አቀነውት? ወደ 900 ብር አቀንቸው። እሱን ሌላውን እቃ ደግሞ ሽንኩርቱን ምናምን ወደ 400 ብር ነው መሰለኝ ያወጣሁት። ልቤም ጠፍቷል እናቴ፣ እንዲሁ ኑሮም ተወዷል። እስቲ ስንት ብር ቀረ ልጄ? እንዲሁን እስቲ አቆጣጠሩንም አላቅበት። እስቲ እንጂ ቁጣሪው ጎሽ የኔ ልጅ፣ ቤቲቱንም አጽድተሻታል፣ ጠርገሻታል። ሰየኔ ልጅ፣ ሰየኔ ልጅ፣ ሰየኔ ልጅ። እደጊልኝ፣ እደጊልኝ። ጥሩ አድርገሽ ጠርጋሻት አለ። ወጤቱን ሰራሽ። እሰየኔ ልጅ ተባረኪልኝ። እደጊልኝ እናቴ፣ ድግ በይልኝ። እሰይ አደግሽልኝ። በቃ ተመስገን አምላኬ፣ ተመስገን። እንደዚህ ከገበያቱ ደርሼ ስመጣ የምታሳርፈኝ ልጅ አደግሽልኝ፣ አደግሽልኝ። እደጊልኝ። በቃ እንግዲህ አሁን አታልቅሽ፣ አታለቃቅሽ። ሌላ ጊዜ ገዝቼልሽ እመጣለሁ። ሸንኮረውን ሌላ ጊዜ ገዝቼልሽ እመጣለሁ። ወይም ከሱ ብራንሽና ከነ እንትና ከነ መኳንንት ነው
ከነ መኳንንት ነው ማን ነው የምትይው? ሂጅ እና አንድ ግራ ገራ ገዝተሽ ነይ። እሰይ የኔ ልጅ እንደው ሸንኮራ፣ እስቲ ይሄን ውሃ። ውይ ተቃጠልኩኝ። ውሃ ጸኸው ተባረች። በያሁን ቡናይቱን አቀራርቢ፣ ምሳችን እንብላ። እስቲ ከሱ ከገበያ ያመጣውን ሽንኩርቱንም ምኑንም አውጩ አውጩ። እሺ የኔ ልጅ አውጩ። እስቲ ትንሽ ረፍ ልበጣ። ተባረክ የኔ ልጅ። አሁን እኔ ቤቱ ካለውኝ እስቲ ትንሽ ወጣ በይና ተዝናንተሽ ከጓደኞችሽ ጋር ተጫውተሽ ነይ። ቆንጆ ወጥ ሰርተሻል። እሰይ የኔ ቅመም እደጊልኝ፣ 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 እደጊልኝ ልጅ። ጎረቤቶቹን ጥሪያቸውና እስቲ ቡና እንጠጣ። በሱ ትሸቴን ጥሪና ቡናኑ እንጠጣ በያቸው። እሺ እነ ደንበሬን እነ ትሸቴን ሂጅና ቡናኑ ጠጡ ተብላችኋል በያቸው። እሰይ የኔ ልጅ ሂጅ በይ። ቡናውን ላፈላላቸው። ደህና ዋልሽ ትሸቴ? ነይ ግቢ እናቴ። እንዴት ዋልሽ? ሰላም ዋልሽ? እግዚአብሔር ይመስገን። ግቡ ግቡ ግቡ፣ አረፍ በሉ። እዚህ ጋር ወንበሩ ላይ ቁጭ በይ። ይመችሻል? እስኪ እሱን ትራሱን አድርጊበት። እሺ ቁጭ በሉ። እንዴት ዋላችሁ? ሰላም ናችሁ? እንዴት ነው? ትንሽ ድክም ብሎ ገበያው እየመጥቼ ነበረ። ትንሽ ደክሞኝ። ቡና ጠጡ ቡና። ያ ቡና ቁርስም እዚህ ጋር አለ። እንጫወት ብዬ እኮ ነው። እስኪ ትንሽ ብቻዬን ሲደብረኝ ማርዬም ያው ጓደኞቿ ጋር ሄደች። እስኪ ትንሽ እንጫወት ብዬ ነው። እንዴት ዋላችሁ? ሰላም ናችሁ? እግዚአብሔር ይመስገን። ገበያው ነው? ምንም አይልም። ያው ኑሮ ተወዷል። ጤፉ 14 ብር ገብቷል አንድ ኪሎው። ሽንኩርቱ እንዲሁ ከቃሪያ አንስቶ ተወዷል። ሁሉ ነገር ተወዷል ልጄ። ውይ ደበሬ። ኧረ አታንሽው፣ የእሱን ነገር አታንሽው። ወይ እንዴት እንደምንኖር ፈጣሪ ይወቅልን እናቴ። ይኸውልሽ ነጭ ሽንኩርቱ ራሱ ወደ ኪሎው ወደ 80 ብር 90 ብር ይሉታል አንቺዬ። አይ እንዲሁ የዘንድሮ ወራት እንዲሁ የዘንድሮ እንዲሁ ድኸው ህዝቡ እንዲሁ ምን በልቶ እንዲኖር ነው? ኧረ እንዲሁ መንግስት ይሄን ነገር ባየለን ደንበሬ። ኧረ እንዲሁ እንዴት ነው የምንኖረው? እሳት እሳት ነው፣ እሳት እሳት፣ ውድ ነው በጣም። እውነትሽን ነው፣ እውነትሽን ነው። አዎ ህዝቡን እንደው እንደው ፈጣሪ እንደ ቸርነቱ ነው የሚያኖረን እንጂ በጣም ውድ ነው፣ ውድ ነው፣ ውድ ነው። ሁሉ ነገር ውድ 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 ነው። ቡና እየጠጣችሁ ጠጡ። ቡናው ነው ቡናው 100 ብር ገብቷል። 100 ብር ነው እንግዲህ። ከነገ ደግሞ 200 ብር ያስገቡታል። ልክ ነሽ፣ ልክ ነሽ። አዎ የዛሬ ሳምንት ራሱ ርካሽ ነበር። አሁን ነው እየጨመረ እየጨመረ ያደ። የተማሪዎቹ ዶርሙም ሁሉም ነገር ውድ ነው እናቴ፣ ውድ ነው። እየበላችሁ እየበላችሁ ሲማየ ትሻቴ ያዥ እንጂ ያዥ ቁርስ ያዥ ያዙ ብሎ ምን አባቱ እግዚአብሔር እንደ ቸርነቱ ያኖረናል። ምን አባቱ እኛ ባል ነው አይኑ አንኖርም ብሉ፣ እየበላን እንሞት እንጂ ምን አባቱ። ብዙ አትጨነቁለት፣ ፈጣሪ ያውቅልናል። ፈጣሪ የፈጠረን አምላክ እሱ ያውቃል። ብዙ አትጨነቁ። እንደው ሀገራችን ብቻ ሰላም ያድርግልን። ይሄንን ረብሻውን የምንሰማውን በዛም በዛም እንደው ውሪ ነው፣ በዛም ሞት ነው፣ በዛም እንደው የምንሰማው ሁሉ እናቴ፣ እንደው በጣም ከባድ ሆኖብናል። ኑሮ ውድነቱ እንደው የራሱ ጉዳይ። አዎ የራሱ ጉዳይ፣ የራሱ ጉዳይ። አገራችን ሰላም ያደርግልን፣ ህዝባችን ወጥቶ ይግባልን።
አሁን ራሱ እየተንቀጠቀጡ እዛ ከገበያው ሲገባዩ ሰው መሸ መሸ ወደ ቤታችን ቶሎ እንመለስ። ሩጫ ነው ብታይ ሩጫው፣ ክብክብክብክብ ያለ ነገር። እንዲያው ሀገራችን ሰላም ያድርግልን ወገን፣ እንዲያው ወገናችን ሰላም ውሎ ይግባልን። ህዝቡ ተንቀጥቅጧል ወጥቶ ለመግባት። እኔ ራሱ ፈርቼ እንዲያው መሸ መሸ እያልኩኝ እየሮጥኩ እንዲያው ያለሁበት ቀልቤንም አላውቀውም ድንበሬ። ኧረ አታውጁ አታውጁ። ኧረ እንዲያው እንዴት ነው የምንኖረው? አዎ ልክ ነሽ ልክ ነሽ። እሱ ያውቃል እሱ ያውቃል እሱ ያውቃል። ከባድ ነው፣ በጣም ከባድ ነው እናትዬ፣ በጣም ከባድ ነው። እሱ ያውቅልናል። እንግዲህ እኛ ባልነው የሚሆን ነገር የለ እናት አለም፣ እኛ ባልነው የሚሆን ነገር እኮ የለም። እኛ ባልነው የሚሆን ነገር የለም። እየያዛችሁ ብሉ፣ እዚህ ቁርስ አለ። እንጀሬቱን ያዣት እንጂ አነባብሮም ከስር አለልሽ። አዎ ያዙ ብሉ። አዎ በቀደም ግግር አረኩኝ። ያው ማርዬም ስለማትበላልኝ አንድ ጊዜ አነባብሮውን እንጎቾውን ምኑን ዳቦን ብጋግርላት እንዴ የሆነች ክርስርስ ነገር ናት። አትበላም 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 አትበላም። እኔም ጧትም ማታም አይናዬን አያታለሁ። እሷ ናት ያለችኝ። ዛሬ ራሱ ቅመም ነገር ናት። ቤቲቱን ጠርጋ ወጢቱን ሰርታ ሽክፍ አድርጋ ቤቷን ጠብቃ ቆየችኝ። ትደግል ልጅ። አዎ ተመስገን ተመስገን። እሷ ናት ያለችኝ ሀብቴ ንብረቴ ልጄ። ተመስገን። ምን አባቱ ለኑሮው እንኖራለን። እንደ ህዝብ እንደ ሰው እንደ ሀገር እንኖራለን። ምን አባቱ እውነትሽን ነው። ልክ ነሽ ልክ ነሽ። አዎ ልጅ ጸጋ ነው ልጅ ጸጋ ነው። ተመስገን አምላኬ። እንዲሁ ምን አለ ጨምሬ ጨምሬ በወለድኩ ኑሮ አንዲት ብቻ ሆነችብኝ። አይቼም አላምናትም እናቴ። አው ልጫ ወጥ ትለኛለሽ። ወጥ እስከምትገባ ታዲያ ድንግጥ ይላል ልቤ፣ ልቤ ስንጥር ይላል። አይቻልም ናት። አው አው አሜን እናቴ፣ አሜን አሜን አሜን። አው ቤቲቱን ጥርግ አድርጋ ቤተክርስቲያን ሲሄድ ገበያም ሲሄድ እንደዚህ ለቅሶም ደርሸ ስመጣ ቤቷን ሽክፍ አድርጋ ጠብቃ ቤቲቱን ጥርግ አድርጋ ወጢቱን ስርት አድርጋ በአቅሟ ሽክፍ ናት ልጅ። አው አው ስገባ ማዬ እኳ ልስጥሽ ምን ልስጥሽ፣ እንደው ምግብ ላቅርብልሽ፣ በቃ እንደዚህ እንደው ፉድ ፉድ ነው የምትልልኝ ልጅ። አዎ ሽር ጉድ ነው የምትልልኝ። ተመስገን አምላኬ። እውነት ነው። ይደጉል ልጆቻችን። ኑሮ ውድነትም አልነ ምንም አልነ እንግዲህ ያድጋሉ። ልጅ ይወለድ ውለጅ። አይ ከርሞ ከርሞ እያልሽ ትሸቴ ደግሞ ውለጅ። አዎ ውለጅ ውለጅ። ያድጋሉ ልጆች። ልጅ በድሎ ያድጋል፣ ከተወለደ ያድጋል። ምን አባቱ ሰው እንደፈጠረው የፈጠረውን ጉረሮ እሱ ሳይዘጋው አያድርም። ኑሮ ተወደደ ብለን ችግር አለ ብለን አናገባም ምናምን የሚሉ አሉ። ብዙዎቹንም ሰማቸው። አሁን እንደው አግብተው ምን ብለው ቢወልዱ ጥሩ ነበረ። ተመርቀውም ስራ ይዘውም በቃ ይሄን ኑሮ ውድነትን ምንም ያያሉ መሰለኝ። ትዳር ይፈራሉ፣ እንዲሁ ያንቀጠቅጣቸዋል ትዳር። እና ልጅን መውለድ ነው በጊዜው ልጅ በልጅነቱ ውልድ አድርጎ ማሳደግ ነው። አዎ አዎ ልክ ነሽ እናቴ። አዎ ትክክል ነሽ። አሁን ይቺ ማርዬ እንዲሁ ምን አለ ወንድም እህት እንዲሁ ብወልድላት እላለሁ። እኔ እንኳን ይችን አንዷን እንኳን አይቻላምናትም በደገምኩ እላለሁ። አዎ ልጅማ ይወለድ። ኧረ ይወለድ። ቡና እየጠጣችሁ ደንበሬ ልቅዳልሽ። ጠጭ ጠጭ እየጠጣሽ ትክክል ነሽ። እውነት ነው እናቴ፣ እውነት ነው እውነት ነው እውነት ነው። ትክክል ነሽ። አዎ ይወለዱ። ልጅ ልጅ ይወለድ ልጅ ይወለድ። ያድጋል ያድጋል። እኔም ውለዱ ብዬ ነው የምመክር። ውለዱ። ልጅ ያልወለዳችሁ ውለዱ፣ አግቡ፣ ውለዱ። በልጅነታችሁ ወልዳችሁ አሳድጉ። ልጅ ያድጋል። እግዚአብሔር ሰው ቤትም ስላለው ከብትም ስላለው ኑሮው ምኑ ሁሉ ነገር ስላለ ልጅ ከሌለው ምን ዋጋ አለው ብለሽ ነው? ኧረ ምን ዋጋ አለው? ሀብት ምን ይሰራል? ልጅ ነው ሀብት፣ ልጅ ነው ሀብቱ። ይወለድ እናቴ።
ትክክል ነሽ ትሸት የትሽግ እውነት ነው። ኧረ ምን አባቱ ከልኩ አያልፍም፣ ከልኩ አያልፍም። እናቴ ልጆቻችን ደህና ይሁኑልን። ጦሱን አዎ እናቴ አይቻልም። እናትም ታዲያ አሁን ትመጣለች እያልኩ አስር ጊዜ በዛም ብቅ እላለሁ በዛም ብቅ እላለሁ አያለሁ። እንደዚህ ብዬ ዛጋ ኳስ ምኑ ሲጫወቱ እንዲሁ ቁሜ ነው የማይ። አዎ ታድጋለች፣ ታድጋለች፣ ቀስ ብላ ታድጋለች፣ ታድጋለች፣ አድጋልኛለች። ተመስገን ነው። አሁንማ ጎርምሳ እየሮጠች ኋያ መጣች፣ ትምህርት ቤትም ጀምራለች፣ ሁሉን ነገር ይኸውልሽ፣ ቤቷን ትጠርጋለች፣ ቁርስ ምሳ ትሰራለች። ተመስገን ነው። አዎ አዎ 6 ዓመቷ አሁን። አዎ አሁን ጠር ላይ 6 ዓመቷ። ተመስገን ነው። አዎ አድጋለች። ተመስገን አምላኬ። አዎ እየደረሰች ነው። አዎ እናቴ። አዎ አደለው። አዎ ገበያ እዛ ላይ አላለርሽም እንዴ? አዎ እኔ ገዛዝቼ መጥቻለሁ። ሁሉንም አብረን እንካፈልና ከሌለሽ የሌለሽን ነገር ውሰጂ። ጥረጮውንም ሁሉን ነገር ክብሪትና ሸንኮራዋን እርስት አድርጌባት መጣ። የልጅን ሸንኮራ ግዢልኝ ብላኝ እንዲው ልቤ እርስት እንዲው ልቤ የት እንደሄደ ክብሪቱንና ሻቦን ረስቼ መጣውኝ። አረ ምን አባቱ እሱስ። አዎ ነገ ገዛዋለሁ ሲሄድ። አዎ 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 እናቴ። አዎ እየጠጣችሁ እውነትሽን ነው፣ እውነትሽን ነው። እና ሁሉን ነገር ይዤ መጥቻለሁ። ድንቹንም ሽንኩርቱንም ሁሉን ነገር ገዝቼ መጥቻለሁ። ያው ከሰኞ እስከ ዓርብ እንደምታየው ስራ ስለሆንን አሁን እጅ እስቲ ዛሬ ቅዳሜ ቀኗን ተንትን ብዬ በጠዋቱ ደርሼ መጣሁኝ። አዎ ትንሽ ወገቤን አሞኛል፣ ፀሐዩ፣ ሙቀቱ። ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። ኧረ ተመስገን ነው፣ ደህና ነኝ፣ ተመስገን ነው፣ ደህና ነኝ። ማታ ቴሌቪዥኑን እዚህ ጋር ከፍቼ እያየሁኝ በዛም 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 እንደው ሰው ሁሉ ተረብሿል። ሀገራችን ኢትዮጵያን ፈጣሪ ጠብቅልን እናቴ። አረ ምን እንቅልፍ አለ፣ ምን እንቅልፍ አለ። አገር ሰላም ሲሆን አይደለ እንዲህ አይደለው እንቅልፍ የሚኖረው። ምን እንቅልፍ አለ ብለሽ ነው? እንቅልፍ የማይወስደኝም። አዎ እንቅልፍ የማይወስደኝም። ወንድሜም እዛ በእንትና ነው ያለ፣ እህቴም በዚህ በወሎ አካባቢ ነው ያለችው። በቃ ሀሳቡ ጭንቀቱ ግድል አረገኝ። አረ ተይኝ እናቴ፣ አረ ተይኝ። እንደው ለጠላትም አይስጠው። ውፍ የዘንድሮን ወራት እንደው መድኃኒዓለም አይመልሰው። አዎ ጌታቸው፣ የአንቺስ ዩኒቨርሲቲው አይደለ? የት ነው? ወዴት ነው? አይዞሽ፣ አይዞሽ፣ አይዞሽ። መድኃኒዓለም ያውቃል። እሱ ይጠብቅልን፣ እሱ ይጠብቅልን። የኔም እህቴ ወደዚህ ወደ ደሴ ናት፣ ወንድሜም ወደዚህ ወደ እንትና ነው የሚያረኒስ። እንዲሁ ስሙንም አላውቀው፣ ብቻ እንዲው እዛ ዩኒቨርሲቲ ብለው ሂደዋል። አሁን ደግሞ እስከሚመልሱልን አይን አይናቸውን እያየን ነው። እንግዲህ መድኃኒዓለም ያውቃል። አዎ ሰው ወጥቶ መግቢያ አጥቷል። በቴሌቪዥን እንደምናየው ነገር ሁሉ ነገር በጣም ያስጨንቃል፣ በጣም ያስጨንቃል። እናት አለም ያስጨንቃል። ሀገራችን ሰላም ያደርግልን፣ ህዝባችን ሀገራችን ይጠብቅልን። ኑሮ ቢወደድ ምንም ቢል ምንም ቢል ሁሉም ነገር ፈጣሪ አለ፣ ፈጣሪ አለ። አዎ ፈጣሪ አለ። ዋናው የሰው ልጅ አይሞት እናቴ። ልክ ነሽ፣ ልክ ነሽ። የሰው ልጅ አይሞት። አዎ የሰው ልጅ አይሞት። እውነት ነው፣ እውነት ነው። አዎ አገር ሰላም ከሆነ ምን አባቱ ሌላው ችግር የለም። ኧረ ሌላው ምን አባቱ ችግር የለም። የሰው ልጅ አይሞትብን፣ የሰው ልጅ አይሞትብን። አገራችን ሰላም ያደርግልን፣ ሌላው ችግር የለም። አዎ አዎ እንደዛ ነው እናቴ፣ እንደዛ ነው።
እየበላችሁ ቁርስ ያዙ። አረ ደንፈሬ ይችን አነባብሮይቱን በያት። አዎ አሁን እኮ መጥቼ ከገበያው ትንሽ ምሳዬን በለውና አረፍ ብዬ ተነስቼ እስቲ ከእናንተ ጋር ልጫወት ብዬ ነው። አዎ አረ ምን አባቱ እንደዚህ እንጫወታለን። ማታ ማታ ነገ ስራ አልሄድም፣ ገበያ ከቤተ ክርስቲያኒቱ ተመልሼ እንጫወታለን ነገም። አዎ እንደዛ ነው። በዚህ ጋር አምጥቼልሻለሁ። ልትሄጂ ነው መሸ? አረ ትንሽ ተጫወቱ። ወይ አይደለው ተጫወች ትንሽ ትንሽ። ቆይ ግን አይደለ፣ ይኸው ፀሐዩ ገና ነው እኮ አልመሸም። እንጀራ ልጋግር ነው። በይሽ በቃ ነገ እንጫወታለን ስራ ካለሽማ። ሰላም አምሽልኝ፣ ሰላም ደሪልኝ። ውሰጂ ከዚህ ሽንኩርትም አለ ድንችም አለ የፈለግሽውን ውሰጂ አለ። ጎመንም አምጥቻለሁ፣ ጥቅል ጎመኑ ጎመኑ ያበሻ ጎመንም አለ። ውሰጂ ያ ውሰጂ፣ ቅንስንስ አድርገሽ ውሰጂ የሌለሽን ነገር። ምን አባቱ አብረን እየበላን እንሙት። አዎ አብረን እየበላን እንሙት። አረ ምን አባቱ ራብ አይገለንም፣ ራብ አይገለንም። ኑሮ ውድነት ቢኖርም አንሞትም። እግዚአብሔር የከፈተውን ጉሮሮ ይዘጋልናል። ዋናው ሀገር ሰላም መሆን ነው። አዎ እናቴ፣ አዎ ውሰጅ በይ እናቴ። አዎ አዎ፣ ቆይ ልስጥሽ። ደንበሬ ይሄው ይችን ይዘሽጅና ሽንኩርት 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 ድንችና ጎመን አድርጌልሻለሁ። አዎ ይችንን ነገ ወጥ ወስደሽ ስሪ እንጂ። አዎ አዎ እናቴ። አዎ ሰላም አምሺ፣ ሰላም ደሪ። ተባረኪልኝ እናቴ። ተባረኩ ተባረኩ፣ ደህና ደሩልኝ። ነገ ከቤተ ክርስቲያኑም ከሰዓትም ከቤተ ክርስቲያን መልስ ደግሞ እንጫወታለን። እሺ እሺ እሺ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እሺ እሺ፣ ደህና ደሩ ደህና ደሩ። ጎረቤት ጥሩ ነው፣ አብሮ ያጫውታል፣ አብሮ ያስመሻል። አሁን እንደዚህ ቁጭ ከምል አብሮ ጥሩ ነው። ጎረቤት የጎረቤት ፍቅር ሲኖር፣ ጎረቤት ሲኖር፣ ህዝብ ሲኖር ጥሩ ነው። ህዝብ ነው ለሰው ልጅ ዋናው፣ የሰው ፍቅር የሰው ልጅ ነው ዋናው ነገር። እናቴ ላይ ሞላ ነገር እንዲው ለዚች ሺህ ዓመት ላንኖር ጸብ ፍቅር እንዲው ይነሳናል፣ እንዲው ይነሳናል በየሄድንበት በዛም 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 ያለው ነገር ሁሉ እንዲው የምናየው ነገር እንዲው ሰላሙን በሰጠልን፣ እንዲው ሀገራችን ሰላም ባረገልን፣ እንዲው የሰው ልጅ ምንድን ነው የዘንድሮውማ በዛም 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 ጸብ ነው የሚነሳ የምሰማው ነገር። ወይ አረ እንዲው ሀገራችን ሰላም አርግልን መድኃኒዓለም እባክህ፣ እንዲው አንተ በቸርነት ሀገራችን ሰላም አርግልን። ጎረቤት ጥሩ ነው፣ ህዝብ ጥሩ ነው፣ ሰው ጥሩ ነው፣ ያነጋግራል። ለሰው ልጅ ከፈጣሪ በታች ሰው ነው ጥሩ ነው። ጎረቤቶችን ያኖርልኝ ፈጣሪ፣ ይጠብቅልኝ ይጠብቅልኝ ፈጣሪ ጎረቤቶችን። ውይ ማርዬ መጣሽ፣ ቀረሽብኝ እኮ የኔ ልጅ። አይን አይንሽን እያየው እንኳን ደህና መጣሽ። ስትጫወች አመሸሽ ከነማን ጋ? ምን ተጫወታችሁ? እየተጫወታችሁ ነው ኳስ? አዎ እንዳትወርቂ። ስትጫወች ቀስ ብለሽ ነው መጫወች፣ ስትሮጭም ስትጫወችም ቀስ ብለሽ ነው። እሺ የኔ ልጅ እንዳትወርቂ። አዎ ትምህርት ቤትም ስትሄጅ ስትመለሽም መኪና አካባቢም ቀስ ብለሽ ነው። እሺ አዎ። እሰይ የኔ ቁም ነገረኛ ድግ በይልኝ፣ እደጊልኝ የኔ ልጅ፣ እደጊልኝ እደጊልኝ። እሰይ የኔ ጥበብ ሲኔ ልሳምሽ። እሰይ የኔ ቆንጆ፣ እሰይ የኔ ቆንጆ። በይ ቁጭ በይና መክሰሽን ቢ መክሰሽን ቢ። እሺ እኔ ላቅርብልሽ ራስሽ ታቀርበል። እሰይ የኔ ቅመም እደግልኝ እድግ በይልኝ። እንደው በቃ አደግሽልኝ አደግሽልኝ፣ አሳረፍሽኝ። ተመስገን አምላክ፣ ያንቺን የሰጠኝ አምላክ ተመስገን። መድኃኒዓለም ይመስገን ተመስገን ተመስገን። አዎ ቅርብ አድርጊና ቢሽ ጥግብ እስከምትይ። እሰይ የኔ ልጅ። አዎ እሰይ የኔ ቅመም ብልት አድርጊልኝና ነይና ጸጉርሽ እንሰራሻለሁ። ደግሞ እኔ አዎ ጸጉርሽ ይኸው ተንጨብሯል። ቆንጆ የሆነ ቁጥጥር ሰራሻለሁ። ለትምህርት ቤትሽም ይሆንሻል። ነገ ትምህርት ቤት ትሄጂ አይደለ? እሰይ የኔ ቅመም ቢና ነኝ ጸጉርሽ ልስራሽ።
ጎሽ የኔ ልጅ በልተሽ ጨረሽ? እሰይ የኔ ቁም ነገር፣ እሰይ የኔ ቁም ነገር፣ በደንብ በላሽ? ጎበስ እንኳን በላሽልኝ። በያሁን እዚህ ጋር ቁጭ በይና ጸጉርሽ ልስራሽ። እሺ አምፖሎ ነው የምትፈልጊው ወይንስ ምንድን ነው የምትፈልጊው? አዎ ጸጉርሽን። አዎ ቁጭ በይ፣ አላሳመምሽም። ቀስ አድርጌ ነው የምሰራሽ ልጄ። አዎ ከጓደኞችሽ ጋር ስትጫወች ቀስ ብለሽ፣ ስትሄጂም ስትመጭም ቀስ ብለሽ ነው። እሺ እሰይ የኔ ልጅ ማርዬ። አዎ ቆንጆ አርጌ ሰርቼሻለሁ። አዎ ቆንጆ አርጌ ቁጥጥር አይደል አንቺ የምትወጂው? ይሄው ድንቡሉ የሆንሽ የኔ ልጅ። እሰይ ሟ በይ። አሁን ጨርሰሻል፣ ሂጂና ተጫወቺ። አሁን እንደ ጓደኞችሽ ቆንጆ ሆነሻል። ነገ ትምህርት ቤት ትሄጃለሽ። አሁን ደግሞ ቴሌቪዥናችን ነይ፣ ቴሌቪዥናችን ነይና ከዛ ደግሞ ታነቢያለሽ። ማርዬ እስካሁን ደግሞ ቴሌቪዥንሽን አይተሻል። አሁን ተነሽና አንብቢ። ሰይ የቤት ስራሽን ስሪ። አዎ ትላንትና አርፈሻል፣ ዛሬ ደግሞ የቤት ስራሽን ስሪና እስቲ የቀረውን መምህሩ ይሄን ይሄን ስሪ ያለሽን ነገር እዩ። እስቲ ምንድን ነው የቀረሽ ያልሰራሽው ነገር ምናምን? እስቲ ደብተርሽን ግልጥ አድርጊና እዩ የኔ ልጅ። እሰይ የኔ ቆንጆ፣ እሰይ የኔ ማር፣ እደጊልኝ። እስቲ እስቲ የቤት ስራሽን ይሄ ምንድን ነው የሚባለው? እንግሊዝ፣ ማትስ፣ አማርኛ። ጎበዝ ጎበዝ የኔ ውድ። አዎ የማይሆንልሽን ነገር የጠፋብሽን ነገር ጠይቂኝ። አዎ የጠፋብሽን ነገር ጠይቂኝ። እስቲ እንዴት አድርገሽ ሰራሽው? ጎበዝ ቆንጆ፣ ጎበዝ የኔ ልጅ፣ ጎበዝ የኔ አንበሳ፣ ጎበዝ የኔ አንበሳ። አዎ ሌላውን ደግሞ ደብተርሽን እስቲ እዩ። ያልሰራሽው ነገር ያለ ምንድን ነው? ያልሰራሽው ነገር አለ? ጎበዝ የኔ ልጅ፣ ሁሉንም ሰርተሻል። እሰይ የኔ ልጅ፣ እደጊልኝ። የኔ አንበሳ፣ የኔ አንበሳ፣ እደጊልኝ። የኔ አንበሳ አንደኛ ከወጣሽ እኔ እንዴት እንደምሸልምሽ የፈለግሽውን ነገር እሸልምሻለሁ። እሺ አንደኛ ከወጣሽ ማለት ነው። እኮራብሻለሁ፣ ደግሞ ተወጫለሽ። እሰይ የኔ ልጅ ታኮርኛለሽ። የኔ ልጅ ሁሌም እንደኮራውብሽ ነው። አዎ ቆንጆ አድርገሽ ሰርተሻል። ተባረኪ ተባረኪ። ጎበዝ የኔ አንበሳ፣ ጎበዝ የኔ አንበሳ። አዎ ታዲያ ደብተርሽን መጽሐፍሽን እንዳትቀጅ ቀስ አድርገሽ ስትከችም ስታወጭም እንዳይቀደድብሽ፣ የመንግስት መጽሐፍ ነው። መምህሩም እንዳይገርፍሽ፣ እንዳያንበረክክሽ፣ እንዳይቆጣሽ፣ ወላጅ አንጭ እንዳይልሽ። አዎ መጽሐፍ አይቀደድም። እሺ እሰይ የኔ ልጅ እሰይ። ጎበዝ ጎበዝ ጎበዝ፣ እድግ በይልኝ የኔ ልጅ። አዎ አሁን የቤት ስራሽንም ሰርተሻል፣ ቴሌቪዥንም አይተናል፣ ጸጉርሽም ተሰርቷል። አሁን ደግሞ እራታችን እንብላና አንተኛ። በጧቱ ያው ትምህርት ቤት በጧቱ ብድግ ነው። አዎ ተኝቶ ማርፈድ የለም ተማሪ። ነይ በይ እራት እንብላ ለቀራርብ። አዎ እራታችን በልተን ጨርሰናል። አሁን ደግሞ እንተኛ ወደ ምኝታችን። ነገ ትምህርት ቤት ትሄጃለሽ። እሰይ የኔ ቆንጆ። አዎ ሰላም ደር፣ ሰላም እንደርና አዎ አባታችን ሆይ ብለሽ፣ አባታችን ሆይ ብለሽ ጸልየሽ ሁሌም እንዳሳየውሽ እንደማሳየ